ሰላም ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ የመረጃ ፍላጎታችሁ የተመረጡ አዳዲስ ርዕሰ ጉዳዮችን ይዘን ቀርበናል። በግንባር መረጃዎቻችን የኢትዮጵያ ኃይሎች ጋሸናን ተቆጣጥረው ወደ ወልዲያ እየገሰገሱ ስለመሆናቸው አስደሳች መረጃ የተሰማ ሲሆን በሸዋናው ራይሉ ግንባር መሰማት ያለባቸው ድሎች ተመዝግበዋል። በተያዘ መረጃ ታዲያ ሽሽት ላይ የሚገኙ የህወሃት ታጣቂዎች በየደረሱበት ከፍተኛ ውድመት እያደረሱ ሲሆን አንዳንዶች በተስፋ መቁረጥ ራሳቸውን እስከማጥፋት እየደረሱም እንደሆነ መረጃ ደርሶናል። ወደ ቀጣይ ርዕሶቻችን ስናልፍ በቀዳሚነት በትላንትናው ዕለት በመንግስት ያየር ድብደባ ተደርጎበታል ሲል ህወሃት ክስ ያነሳበትን የተከዜ ግድብ ጉዳይ እናገኛለን። በዚህም የኢትዮጵያ ኤሌክትሪክ ለነጌቹ ክስ መልስ የሰጠ ሲሆን ህወሃት ለተንኮሉ የተከዜን ውሃ ሊያፈስ ይችላል በማለት ከስሞታው ጀርባ ሴራ እንዳለ የሚገልጽ መረጃ ከመንግስት ወጥቷል። የኢትዮጵያው ግጭት ዓለም አቀፋዊ መልክ እንደያዘ መቀጠሉን በሚነግረን መረጃ ደግሞ የቻይና የውጭ ጉዳይ ሚኒስትር አዲስ አበባ የገቡ ሲሆን ሩሲያ በበኩሏ ምዕራባውያን እጃቸውን ከኢትዮጵያ ላይ ያንሱ በሚለው አቋሟ መጽናቷን አሳውቃለች። አሜሪካ በሌላ በኩል አሁንም ዜጎቿ ከኢትዮጵያ እንዲወጡ በማሳሰብ በሽብር ዘመቻዋ ቀጥላለች። አያይዘን የምንመለከታቸው መታለፍ የሌለባቸው መረጃዎቻችን ሲሆኑ በሌላኛው ርዕሳችን ጠቅላይ ሚኒስትር አብይ ኖቤላቸውን ይነጠቁ የሚለው የህወሃት ደጋፊዎች ድምፅ እንግሊዝ ስለመድረሱም ወሳኝ መረጃ አግኝተናል። ለመሆኑ ጠቅላዩ ሽልማቱን ይነጠቁ ያሉት እንግሊዛዊ ፖለቲከኛ ማን ናቸው የሚለውን በዝርዝር የምንመለስበት ይሆናል። እስከ ፍጻሜው ሰናይ ቆይታ። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል ፋኖና ሚሊሻ፣ የጋሸናና ሌሎች የትግራይ ወራሪ ኃይልን ምሽጎች ደርምሶ ወደ ወልዲያ እየገሰገሰ መሆኑን የመንግስት ኮሚኒኬሽን ገልጿል። በሸዋና በደቡብ ወሎም የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል ፋኖና ሚሊሻ ተጋድሎ በርካታ ቦታዎች ነጻ መውጣታቸው ተገልጿል። በተያያዘ ዜና በወረኢሉ ግንባር ኢንቆፍቱ፣ አቃስታ፣ ወረኢሉ ከተሞችን የአማራ ልዩ ኃይል ፋኖና መከላከያ ሰራዊቱ ተቆጣጥሯል። በሸዋ ግንባር ደግሞ መዘዞ፣ ሞላሌ፣ ሸዋሮቢት ነጻ ወጥተዋል። በምስራቅ ግንባር በርካታ አካባቢዎች ከጠላት ነጻ በማድረግ መልሶ የማደራጀት ስራ ተጀምሯል። በጠቅላይ ሚኒስትር አብይ አህመድ የሚመራው ዘመቻ ለህብረ ብሔራዊ አንድነት በድል መገስገሱን ቀጥሏል። በዘመቻ ለህብረ ብሔራዊ አንድነት በጋሸና ግንባር የአርቢት፣ የአቀት፣ የዳቦና የጋሸና ከተሞችን ከጠላት ጦር ሙሉ ለሙሉ በማስለቀቅ በወገን ጦር ስር ለማድረግ ተችሏል። የሀገር ህልውናን ለመታደግ በጠቅላይ ሚኒስትር አብይ አህመድ የሚመራው የወገን ጦር በሁሉም ግንባሮች ወደ ከፍተኛ ማጥቃት በመግባት ከፍተኛ ድል እያስመዘገበ ይገኛል። ለወገን ብርታት፣ ለቀጣይ ድሎች ማስፈንጠሪያ የሚሆን ለህዝብ ደግሞ ሐሴት የሚፈጥር በአንጻሩ ለጠላት የማይጠገን ስብራት የሆነ የድል ዜና ከመንግስት ኮሚኒኬሽን አገልግሎት ተሰጥቷል። ወደ ቀጣይ መረጃችን ስናልፍ የህወሃት ታጣቂዎች ራሳቸውን ስለማጥፋታቸውና ከፍተኛ ውድመት ስለመፈጸሙ የሚነግረን መረጃ እናገኛለን። ከሰሞኑ ከፍተኛ ምት እየደረሰበት የሚገኘው የህወሃት ኃይል ከሽሽቱ ጎን ለጎን ከባድ የሆነ ግድያና የንብረት ውድመት እያደረሰ እንደሚገኝ ተነገረ። ከአፋር ተመቶ የፈረጠጠው የህወሃት ኃይል በወረባቦ፣ ቦከክሳና ጊራና አካባቢ ባሉ ንጹሃን ላይ ግድያዎችን ፈጽሟል። እንዲሁም ታጣቂዎቹ የቀሯቸውን የማህበረሰቡን ከብቶች እያረዱ በመብላት ወደ ትግራይ በመጓዝ ላይ ይገኛሉ። በተለያዩ ግንባሮች የተመታው ኃይል በበቀሌ የማህበረሰቡን ንብረት በከፍተኛ ሁኔታ እያወደመ ሲሆን በርካታ እንስሳትን በመግደል የቻለውን እየበላ ያልቻለውን እየጣለ ነው። በመካነ ሰላም ግንባር በኩልም በተመሳሳይ የህወሃት ኃይል ተመቶ የተበተነ ሲሆን ተመሳሳይ ጥፋት እያደረሰ ነው። በሌላ በኩል ምዕራብ ወሎ በጃማ ወረዳ ደጎሎ ከተማ ከህወሃት ታጣቂዎች ጋር በማበር ንጹሐንን ያስገደሉ የመንግስትና የግል ተቋማት እንዲዘርፉ የባንዳነት ስራ የሰሩ ግለሰቦች በቁጥጥር ስር ውለዋል። በአጠቃላይ በሸዋ ግንባር ከፍተኛ ምት እየደረሰበት ቢሆንም አሁንም ሽብር ለመፍጠር እየተንቀሳቀሰ ነው። በሸዋ በኩል የሚገኘው አብዛኛው የኦነግ ሸኔ ታጣቂ በረሃብ ምክንያት ወደ ተለያዩ አካባቢዎች እየተበተነ ነው። አብዛኛው የኦነግ ሸኔ ታጣቂ የኦሮሚያ መታወቂያ ያለው በመሆኑ ወደ ፈለገው ከተማ በቀላሉ ሊገባ ይችላልና ጥብቅ ጥንቃቄ ሊደረግ ይገባል እየተባለ ነው። በአሁኑ ሰዓት በርካታ የኦነግ ሸኔ ታጣቂዎች ሾልከው ለማምለጥ ሙከራ ሲያደርጉ ተይዘዋል። በጋሸና ግንባርም በተመሳሳይ ሲሸሽ በመንገዱ ያገኘውን ሰውና እንስሳት ወራሪ ኃይሉ ገድሏል። በርካታ ንብረትም አውድሟል። ዘረፋውንም ቀጥሏል። በደሴ አካባቢም በተመሳሳይ በተለያዩ አካባቢዎች እየተዘዋወሩ ንብረት እያወደሙ ነው። በከተማው ዘርፈው ያከማቹትን ሀብት ማውጫ ከሌለም በማለት በእሳት ማቃጠላቸውን በግንባር የሚገኙት የፈታ ዴሊ ቤተሰቦች አረጋግጠውልናል። በየትኛውም አቅጣጫ መውጣት ያልቻሉት ህወሃቶች ከአንዳንድ ሰዎች ጋር በመመሳጠር አስወጡን እያሉ ይገኛሉ። አልሆነ ያላቸውና ተስፋ የቆረጡት ታጣቂዎች ራሳቸውን እያጠፉ እንደሚገኙም ተነግሯል።
ከዚህ በተጨማሪ ገበሬ በመምሰል በተለያዩ አካባቢዎች ከአማራ ክልል ለመውጣት ጥረት ያደረጉ ታጣቂዎች እየተያዙ ለሰሩት ስራ የሚመጣጠን ዋጋ እየተሰጣቸው ይገኛል። አብዛኛው የህወሃት ታጣቂ በአሁኑ ሰዓት እጅ መስጠት እንደሚፈልግ የተማረኩት ታጣቂዎች አረጋግጠዋል። ይሁን እንጂ እጅ ከሰጠን እንገደላለን በማለት ራሳቸውን ለማትረፍ በመሸሽ ላይ መሆናቸው ተነግሯል። በተያዘ መረጃ በጦርነቱ ምክንያት የተፈናቀሉ ከ400,000 በላይ ተፈናቃዮች በሰሜን ሸዋ ዞን እንደሚገኙ ተነግሯል። በሰሜን ወሎ፣ በዋግምራ፣ በሰሜን ሸዋና በአፋር ክልል የተለያዩ ዞኖች በነበረው ጦርነት ምክንያት እስካሁን በሚሊዮኖች የሚቆጠሩ ዜጎች መኖሪያ ቀያቸውን ለቀው ለስደት ተዳርገዋል። የደቡብ ወሎ ዞን ከተሞች ደሴና ኮምቦልቻም ከ400,000 በላይ ዜጎች ተፈናቅለው በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃንን ጨምሮ በተለያዩ የዞኑ ከተሞች ተጠልለው እንደሚገኙ ይታወቃል። ወደ ቀጣይ መረጃችን ስናልፍ የተመታው ተከዜ ሳይሆን አሸባሪው ነው። የኢትዮጵያ ኤሌክትሪክ ለነገቾ መልስ ሰጥቷል። ህወሃት ለተንኮሎ የተከዜን ውሃ ሊያፈስ ይችላል ተብሏል። የተከዜ ኃይል ማመንጫ ጣቢያ ግድብ ተመቷል ከሚለው ዜና ጀርባ እጅግ አስደንጋጭ ደባ መኖሩና እቅዱ ከተሳካ ጥፋት ሊያስከትል እንደሚችል ተመለከተ። የሐሰት ዜናውን ማሰራጨት የተፈለገውም ሆን ተብሎ ለክፋት ሐሳብ ማራመጃ መሆኑ ታውቆ ህዝብ ጥንቃቄ እንዲያደርግ እየተሰራ መሆኑ ተሰምቷል። የተከዜ ኃይል ማመንጫ ግድብ በመንግስት ተመቷል ሲሉ የትግራይ ህዝብ ነጻ አውጪ ግንባር ትህነግ አፈቀላጤ አቶ ጌታቸው ረዳ ነበር ትላንትና ወሬውን ያሰራጨው። ይህንኑ ዜና የሽብርተኛው የህወሃት ቡድንና አቀንቃኞቹ እንዳናፈሱት የኢትዮጵያ ኤሌክትሪክ ኃይል በማህበራዊ ገጹ አመልክቷል። ከዚህ ቀደምም ግድቡ ተመቷል በሚል በጥፋት ቡድኑ ተመሳሳይ የሐሰት ፕሮፓጋንዳ ተሰራጭቶ እንደነበር ያስታወሰው ተቋሙ በመንግስት የተመታው የተከዜ ግድብ ሳይሆን ተከዜን ተሻግሮ ወረራ የፈጸመው የሽብር ቡድኑ ነው ብሏል። የተከዜ ግድብ ባለፈው ክረምት ስለሞላ ውሃው እንዲፈስ በማድረግ የሐሰት ፕሮፓጋንዳውን እውነት ለማስመሰል ጥረት ሊያደርግ እንደሚችልም ይገመታል ሲል ያስታወቀው የኢትዮጵያ ኤሌክትሪክ ኃይል የኃይል ማመንጫ ጣቢያው ሙያተኛ ባልሆኑ ሰዎች ከታለመለት ዓላማ ውጪ እንዲሰራ ከተደረገ ከፍተኛ መጠን ያለው ጉዳት ሊደርስበት እንደሚችል ይታመናል ብሏል። ተቋሙ ባለሙያዎች መድቦ እንደተገደሉበትና ዳግም የሰው ኃይል ለማሰማራት እንደማይችል ማስታወቁ አይዘነጋም። ግምቱን ከትንተና ጋር አስልቶ እንዳስቀመጠው ትህነግ ሆን ብሎ የያዘውን ውሃ በመልቀቅ ሰብአዊና ቁሳዊ ጉዳት የማድረስ ወንጀል ሊፈጽም እንደሚችል አስጠንቅቋል። ምንም ነገር ከማድረግ ወደ ኋላ የማይለው ትህነግ አማራ ላይ ሂሳብ ለማወራረድ ሲኦልም ቢሆን ወርዳለው ማለቱን የሚያስታውሱ አሁን ላይ ቡድኑ በሽንፈት አፋፍ ላይ ስለሚገኝ የኢትዮጵያ ኤሌክትሪክ ኃይል የሰጠውን ማሳሰቢያ በቀላሉ እንደማያዩት ካደረገውና የተፈራው ቀውስ ከደረሰ ጉዳዩ ሁሉ በእንቅርት ላይ ጆሮ ደግፍ ይሆናል ሲሉ በቃላት ሊገለጽ የማይችል የበቀል ስሜት እንደሚወልድ አሳስቧል። የትግራይ ተወላጆች ይህንን ሐሳብ ለመቃወም አሁንም ጊዜው እንዳልመሸ መክረዋል። የሽብር ቡድኑ ህዝብን ለማሸበርና ዓለም አቀፍ ትኩረት ለመሳብ ውሃውን ሊለቅ ስለሚችል በግድቡ የታችኛው ተፋሰስ አካባቢ በተለይም በጣንቋ አበርገሌ፣ በጠለምት፣ በቃፍታ ሁመራ፣ በጠገዴ፣ በአበርገሌና በወልቃይት አካባቢዎች የሚኖሩ የህብረተሰብ ክፍሎች ተገቢውን ጥንቃቄ እንዲያደርጉ ይህ መረጃ የደረሳቸው የህብረተሰብ ክፍሎች መልእክቱን በማስተላለፍ ትብብር እንድታደርጉ ጥሪያችንን እናቀርባለን ሲል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። አደራውንም አኑሯል። የተከዜ ኃይል ማመንጫ ጣቢያ ሙሉ በሙሉ በሽብርተኛ ቡድኑ ቁጥጥር ስር ከመዋሉ በፊት በከፍተኛ ውጭ ምንዛሪ መለዋወጫ ተሟልቶለትና ከ200 በርሜል በላይ የተርባይን ዘይት አቅርቦት ቀርቦለት በጥሩ ሁኔታ አገልግሎት በመስጠት ላይ እንደነበር ተቋሙ በመልእክቱ መጨረሻ ላይ አስፍሯል። አቶ ጌታቸው በመሞት ላይ ያለ የሚሉትና ላንቃቸውን በኃይል እናዘጋቸዋለን በሚል በተደጋጋሚ የሚያንጠለጥሉት የኢትዮጵያ መንግስት ኃይሎች በጥምር ባካሄዱት የአጭር ቀን የማጥቃት ጦርነት በርካታ ስፍራዎችን ስለመቆጣጠራቸው በተለይም ጭፍራና ዳንሻን ስለመነጠቃቸው የዓለም መገናኛዎች ሲዘግቡ ያሉት ነገር የለም። ቀደም ሲል በሳተላይት ስልክ የሚያገኟቸው አንዳንድ ሚዲያዎች ልናገኛቸው አልቻልንም የሚል ሀረግ በሪፖርታቸው እያካተቱም ቢሆን ግድቡ መመታቱንና ውሃ መፍሰሱን አልገለጹም። ዛሬ በሳተላይት መረጃ ነገሮችን መደበቅ እንደማይቻል በርካታ መረጃዎች ይፋ መሆናቸው ምስክር እንደሆነ የገለጹ ክፍሎች አቶ ጌታቸው ተከዜ ተመታ ካሉበት ሰዓት ጀምሮ እውነት መሆኑን የሚያረጋግጥ ዜና አልወጣም። አቶ ጌታቸው ስለ ተከዜ ኃይል ማመንጫ መመታት ከመግለጻቸው ቀናት በፊት የፋኖት ምልክት የያዙ እናት ምስል የትዊተር ገጻቸው መለያ አድርገው ነበር። አቶ ጌታቸው ተከዜ መመታቱን ከማስታወቃቸው ቀደም ብሎ ቆየት ያለ ምስል በማሰባሰብ ለአዲስ የማጥቃት ስትራቴጂ እየተዘጋጀን ነው ሲሉ የትህነግ የጦር አዝማቾችና መሪዎች ካርታ ሲያነቡ አሳይተው ነበር። በዚሁ መረጃቸው መሰረት የትህነግ ኃይል መቼ በየት በኩልና እንዴት ያለ ማጥቃት እንደሚጀምር እስካሁን የተሰማ ነገር የለም። ይልቁንም መንግስት አክትሟል፣ እጅ ስጡ የሚል ጥሪ ያቀረበ ሲሆን ወደ አዲስ አበባ እየገሰገሰ እንደሆነ የተነገረለት ኃይል እየተገፋ ሸዋሮቢት መድረሱና
ወራሪው ሰራዊት በየጥሻው በመሸገ ህዝብ ሚሊሻ ያማራል ይሁይል የመከላከያ ሰራዊት በየአቅጣጫው ጥቃት እየተሰነዘረበት ከወዲያ ወዲህ ሲሯሯጡ የሚያሳይ መረጃ ይፋ እየሆነ ነው። ተነግ በደብረታቦር ወደ ባህር ዳር በሚሌ ወደ አዋሽና ጅቡቲ መስመር በማይጸብሪ ግንባር የሱዳን ኮሪደርን ለማስከፈት ሰፊ ጥቃት ፈጽሞና ዘልቆ የገባ ቢሆንም እንዳልተሳካለት ይታወቃል። በመጨረሻ በወሎ ግንባር አዲስ አበባ ሊገባ እንደነበር የተገለጸለት ቢሆንም ፌልትማን ሳይቀር በይፋ እንደተናገሩት አልሆነለትም። ወደ ቀጣይ ርዕሳችን ስናልፍ የቻይና የውጭ ጉዳይ ሚኒስትር አዲስ አበባ ገቡ። የቻይና የውጭ ጉዳይ ሚኒስትር ዛሬ ጠዋት ቦሌ ዓለም አቀፍ ኤርፖርት ደርሰዋል። የቻይና የውጭ ጉዳይ ሚኒስትር ዋንጊ ለይፋ የሥራ ጉብኝት አዲስ አበባ የመጡ ሲሆን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሞቅ ያለ አቀባበል አድርገውላቸዋል። በዚህ ጊዜ ቻይና ከፍተኛ ባለስልጣን አዲስ አበባን መርገጡ የአሜሪካውያኑን ውሸት ለዓለም ያሳበቀ ሆኗል። የአሜሪካ ኤምባሲ ከአንድ ወር ጀምሮ ለ108ኛ ጊዜ ዜጎቹ አዲስ አበባ ለቀው እንዲወጡ ትላንትም መግለጫ አውጥቷል። ጦርነቱ እየተባባሰ ነው። የኢትዮጵያ በተለይም የዋና ከተማው አዲስ አበባ ጸጥታ በቀናት ውስጥ ይደፈርሳል። አሁን የቦሌ ኤርፖርት ክፍት ነው። በዛ መውጣት ትችላላችሁ። ትኬት ለመቁረጥ የምትቸገሩ ከሆነ አሜሪካ ኤምባሲ ያግዛችኋል እያሉ ማሸበራቸውን ባጠናከሩበት በዚህ ወቅት የቻይና ከፍተኛ ባለስልጣን አዲስ አበባ መርገጣቸው የሽብር የጸጥታ መደፍረስ ወሬውን አፈር ያስበላው ነው ተብሏል። ትላንትና ቻይና አንድ አሜሪካን እስከ መጨረሻው በአፍሪካ ያላትን ተጽዕኖ የበጠሰ ውሳኔ ማሳለፋ ነበር። አሜሪካ በሰብአዊ እርዳታ መሳሪያ በፖለቲካ አቋም ምንዛሬ እየመጠነች የምትሰጠው የአጓይ ንግድ ስምምነት ኢትዮጵያን እኛ ያልነውን ስላልፈጸምሽ ብላ ማባረሯ ይታወሳል። ታዲያ ቻይና ያንን ቀዳዳ ለመድፈን ለአፍሪካ ሀገሮች በመላ ጭምር አዲስ የንግድ ስምምነት እንደምታደርግ ትላንት አጽድቃለች። የቻይናው ፕሬዝዳንት ሺጂንፒንግ ለአፍሪካ የግብርና ምርቶች ከታሪፍ ነጻ የገበያ ዕድል ለመፍጠር መወሰናቸው ለአሜሪካውያኑ ጨዋታው አልቋል መልእክት አለው። ከሰሞኑ የአንድ ቀበቶ ወይም ዋን ቤልት ሮድ ፕሮጀክት ኒጀርና ኤርትራ መፈረማቸውም ለቻይና ከፍተኛ ድል ነበር። ዛሬ ደግሞ የውጭ ጉዳይ ሚኒስትሩ አሜሪካ ሰላም የላትም ያለቻት አዲስ አበባ ወርደው ፕሮፓጋንዳውን አፍርሰዋል። በጉብኝታቸው ስለ ንግድ ስምምነቱም ሆነ ሌላ ተጨማሪ አዲስ ነገር እንደሚያበስሩ ይጠበቃል። ይህ በእንዲህ እንዳለ ምዕራባውያን ከኢትዮጵያ ላይ እጃቸውን እንዲያነሱ ሩሲያ አሁንም እያስጠነቀቀች ነው። ሩሲያ ከመጀመሪያውም በኢትዮጵያ ውስጥ ጉዳይ የምዕራባውያን ጣልቃ ገብነት እንዳይኖር አስጠንቅቅ ያለው ብላለች። በተባበሩት መንግስታት የሩሲያ ፌዴሬሽን ተልእኮ ተቀዳሚ ምክትል ተጠሪ ዲሚትሪ ፖለንስኪ ከጅምሩ ምዕራባውያን ወዳጆቻችን በኢትዮጵያ ውስጥ ጉዳይ ጣልቃ እንዳይገቡና ግልጽነት በጎደለው አካሄድ ምንም አይነት ድርጊትን እንዳይፈጽሙ አስጠንቅቀናል ብለዋል። የኢትዮጵያ መንግስት በጦርነት ውስጥ የውጭ ሀያል ሀገራት ቀጥተኛ ተሳትፎ አለ ማለቱን በማስታወስ ይሄ ጉዳይ ለኢትዮጵያውያን እጅግ ስስ ብልት ወይም ትብ ጉዳይ መሆኑን ሩሲያ አስምራበታለች። የትኛውን ማስተላለፍ ግልጽ መሆን አለበት ሲሉም በእጅ አዙርና በድብቅ ዓላማን ለማስፈጸም መሞከርን ኮንነዋል። ወደ መጨረሻው ርዕሳችን ስንወስዳችሁ እንግሊዛዊ ፖለቲከኛ የአብይ አህመድ የኖቤል ሽልማት ይነጠቅ ሲሉ ቀሰቀሱ። ከሰሞኑ ዓለም ስለ ኢትዮጵያ ያለው አመለካከት ለሁለት የተከፈለ ሆኗል። ምዕራባውያን ብለው ሴራ ደግሰው ጫና ማዕቀብ አድርገው ሲያበቁ ኢትዮጵያ ልትተራመስ አለመቻሏ በእጅ አዙር የሚደግፉት አማጺ ዋና ከተማዋን መቆጣጠር አለመቻሉን ሲረዱ ይባስ ብሎ የሀገሪቱ ጠቅላይ ሚኒስትር ጦር ግንባር ድረስ መውረዳቸው እጅግ አንገብግቧቸዋል። የጠቅላይ ሚኒስትሩ ድርጊት ጦር ማነሳሳት ሲሉ ማውገዙን ተያይዘውታል። በሌላ በኩል ደግሞ በአሜሪካና ምዕራባውያን ሴራ ብዙ ሀገራት የፈረሱባት የአረቦች ምድር የአብይ አህመድን ዘመቻ እጅግ አድንቀው ለወትሮ በግብጽ ሰበብ በአባይ ግድብ ፕሮጀክት ኢትዮጵያን ሲያጠለሹ የሚውሉት አሁን ጀግና እንዲህ ነው፣ ጋዳፊ፣ ሳዳም፣ ሌሎችም መሪዎች ቢዘምቱ ኖሮ እንዲህ ለሀገራቸው ሕይወታቸውን አደጋ ውስጥ ከተው ጦር ግንባር ቢከቱ ኖሮ ሲሉ ተደምጠዋል። በሌላ በኩል ያሉት ምዕራባውያኑ ታዲያ አማጺውን አዲስ አበባ ማድረስ ህልም ባይሳካ ሀገር ጥሎ ይጠፋል ሲሉ ያወሩበት መሪ ጦር ሜዳ ተገኝቶ ነገሩ መጠናቀቁን ሲያበስር ሲያዩት ሌላ እርምጃ ለማስጀመር እየተውተረተሩ ነው። ጦረኛ ነውና የሰላም ሽልማቱ ይሰረዝ፣ ይነጠቅ ሲሉ ቅስቀሳ ጀምረዋል። በትላንትናው ምሽት በእንግሊዝ ፓርላማ ስብሰባ የወግ አጥባቂዎች ፓርቲን የሚወክሉትና የቀድሞ የሀገሪቱ የውጭ ጉዳይ ሴክሬተሪ የነበሩት ጀረሚ ሃንት አብይ አህመድ ሰላም ሎሬት ሽልማቱን ሊነጠቅ ይገባል ሲሉ ፓርላማው ላይ ቀስቅሰዋል። በትግራይ ዘር ማጥፋት ጉዳይ አሁን መልሰን ልናነሳው ይገባል ሲሉ ተደምጠዋል። ከዚህ ቀደም የኖቤል ሽልማት ቀብድ ነው። ለመገዛት ለማጎብደድ ምዕራቡ የሚፈልገውን መሪ እንዲታዘዝለት የሚሰጠው ቀብድ ነው ሲሉ ኢትዮጵያውያን ማህበራዊ ሚዲያ ላይ ጽፈዋል። ሀገር ማዳን ይበልጥብናል፣ የሰጣችሁንን ቀብድ ውሰዱት ብለውም ነበር። አሁንም አቋሙ ያው ነው።
ጠቅላይ ሚኒስትሩም ከኖቤልና ከሀገር ቢባሉ የመረጡትን ጦር ሜዳ ገብተው አሳይተዋል። የምዕራባውያኑ ጉዳይ ግን እንዲሁ የነደይት ሆኗል። ውድ ቤተሰቦቻችን ለዛሬ ያዝንላችሁ ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ ይያልን። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።